ከርቸሌው በስተት ውስጥ መማርና መጸጸት በቅጣት ውስጥ መታረምን እልህ አስጨራሽ የህይወት ጉዞ ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር ከርቸሌው ያበበና የጎመራ ፍቅር የሚከስምበት የከሰመ ፍቅር ነፍስ የሚዘራበት ወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ አስገራሚ አሳዛኝና አዝናኝ ፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው ምንም ማድረግ አይቻልም ከርቸሌው ተፈጥሮ ላትዛነፍ ላትጣመም መሬት ክብነቷን ላትቀይር ፀሐይ መውጫዋን ላትስት ወንዞች ፍሰታቸውን ላይረሱ የምድር አዋፋት መብረራቸውን ላይዘነጉ በፈጣሪያቸው ቃል እስከዛሬ ሰንብተዋል። ዓለም በሁለት ጽንፍ ተገንብታለች። አንዱ ሲያፈርስ አንዱ ሲገነባ አንዱ ሲዋሽ አንዱ እውነት ሲያወራ በሁለት ጎራ ሆነው ይሞክቷታል። መወለድ መሞት ቀን ምሽት ደስታ ሐዘን ፍቅር ጥላቻ ሰላም ጦርነት የዚች ምድር መለያ ነው። ለነዋሪዎቿም ለያንዳንዱ መለያ ማሊያ ሰታ አንዱ ካንዱ እንዳይደባለቅ አንዱ ካንዱ እንዳይምታታ በዘመናት ፍሰት ሳትሸራረፍ ኖራለች። ሰው ደስታን አጣጥሞ ሳይጨርስ ሐዘን በላዩ ተነግሳለች። ደስታን ከስም በዘለል አላቃትም። ስቄ ፈገግታዬ ሳይጠፋ ካይኔ እንባ ይወርዳል። ልቤ በደስታ ጮቤ ዘላ ከመውረዷ ሐዘን በወለምታ ይቀበላታል። በቃ የኔ ነገር ይሄ ነው በእድሉ ተብዬ እድል አጥቼ እንገላታለሁ። እንደ ሰው ኑሮ ይላቀና ሶስት ጉልቻ ለመሰረት የቤቴን የማዕዘን ድንጋይ ዋልታና ማገሩን አቁሜ ለመኖር አንገቴን ሳስገባ ቤቴ እላይ ላይ ተነዷል። እድለ ቢሶኜ ለቤተሰቤ ገደብ ይሶኛለሁ። መከራዬ ላይ ያልቅ ከጎተራ በቁና ዝቃለሁ። ዛሬ ላይ ከቆሉበት የጋፉበት መስዬ በሰው ደስታ ነባለሁ። ተስፋ አለህ የሚለኝ የለም ተስፋ የሚቆርጥብኝ እንጂ በቃ ተቅበዝባዥ ባካኞኛለሁ። በደሌ በእድሌ ሊሸነፍ አልቻለም። ስራዬ ከሀገር ሀገር እያቆራረጥኩ የተነፋፈቁ ሰዎችን በመዘውረው መኪና ማገናኘት ነው። ታዲያ ከቤተሰቤ ጋር ማሳለፈው ሰዓት በጣም ጥቂት ነው። ግን ከወዜም ደሜን እየሰጠው ሁለት ልጆቼን አሳድጋለሁ። ደርሼ እስከምመለስ ልቤ ተንጠልጥላ ቀልቤን ስታለው ልጆቼ የደስታዬ ምንጭ የድሌ በር መክፈቻ ነበሩ። ትዝ ይለኛል የእንቁጣጣሽ የበዓል ዋዜማ ነበር። ወደ ሰሜኑ የሀገራችን ክፍል ለመጓዝ ከእንቅልፌ ተነሳው። ዕቃ እንደረሳ ሰው ልቤ ሽብር ሽብር ይልብኛል። እግሬ ወደፊት በሄድም አንገቴ ወደ ኋላ ነበር የሚያየው። ቅር እያለኝ ከቤት የወጣው ቀኑም ቅፍፍ ያለ ነበር። በሰላም እንዲያስገባኝ ጸሎቴን ለፈጣሪ አድርሼ መሬን እየዘወርኩ ማርሽ እየቀየርኩ ጉዞ ቀጠልኩ። የፈራሁት ቀን ከመርዘሙ ውጪ ምንም ክፉ ሳይነካኝ በሰላም ገባው። ልጆቼንም በስልክ አውርቼ አልጋዬ ላይ ጋደም አልኩ። ተከታታይ አስፈሪ ህልምና ቅዠት ያባነኑኝ ጀመር። መተኛት ተሳነኝ። አይነጋም ይለምና ሲነጋ ወደ አዲስ አበባ ለመሄድ መሬን ዘወርኩ። ባለቤቴ ጋር በተደጋጋሚ ብደውልም ከዛኛው ጫፍ ግን መልስ አልነበረም። መኪናውን እንደ ጀት ተጠቅሜ ስበር አዲስ አበባ ገባው። ልቤ ባፍንጫዬ ልትወጣ ጠቧት ትታገላለች። የቤቴ በራፍ ጋር ቆሜ ጸጥ ያለውን ግቢ እየቃኘው ቁልፉን ከበሩ ላይ ሰካው። ከፍቼ ስገባ ነፍስ የማያውቁት ሁለት ልጆቼ ባለቤቴ ተዘርረዋል። ከዛ በኋላ ይሆነን አላውቅም። ሙቀት ቢፈጥርልን ብለው ያስገቡት ከሰል አፍኖ ለአንደኛው እንዳይመለሱ አረጋቸው። እኔም ከዛ ቀን ጀምሮ ደስታን አይደለም ደስ ያለው ሰው ማየት አልቻልኩም። አይኔ በለቅሶ ብዛት እንባውን ጨርሷል። አምርር ያለቀስኩበት አንጀቴ ኩርትም ብሎ ወደ ውስጥ ይጎትተኛል። ልቤ በደስታ ዘላ ሐዘን በወለምታ ተቀብሏታል። በመጨረሻም በጥቃቅን ስህተቶች ትልልቅ ተስፋዎች አንጣላለሁ። አበቃው። እድለ ቢሱ የሕይወት እስረኛ በድሉ ነኝ ከአዲስ አበባ ኢትዮጵያ።
አዲስ